ሰማያ በላይ እህትና ወንድሞቻችን ያለምንም ግፊት በኢትዮጵያ ጠቅላይ ሚኒስትሩ በዓለ ሹመታቸው ላይ ንግግር ካደረጉበት ማግስት ጀምሮ በእያንዳንዱ ኢትዮጵያዊ ውስጥ የተጻፈ ትልቅ መነሳሳትና ፍቅር የፈጠረው ግፊት ነው። ይህ ግፊት ግማሾቹ በራሳቸው ይሸጥል፣ ግማሾቹ በቆያ አደረጃጀት እሳቸውን ለማስተናገድ እና ለመገናኘት ትልቅ ጥረት አድርገዋል። ዛሬ እዚህ ቤት ውስጥ ስማቸውን ተርጀ የማያዘልቃቸው አደረጃጀቶች እና ኢኒሼቲቮች ሁሉም በየራሳቸው ዝርዝሩን ካልተሳሳትኩ የትውልድ ድልድይ የሚባል ቡድን፣ የዲሲ ግብረ ኃይል፣ የሰላምና የግጭት መከላከል ኢንስቲትዩት፣ የዶክተር አብይ ግሎባል ወጣት ፕሮፌሽናልስ ታዳጊ ወጣት ኔትወርክ ኔቱ ኔትወርክስ የሚባሉ ወጣት እንዳልሳሳት በዋናው መድረክ ሁሉም በይፋ መግለጽ ስለማይቀር የእስልምና፣ የኦርቶዶክስ፣ የአብያተ ወንጌል አባላት፣ የኦሮሞ ኮሚኒቲ የአማራ ኮሚኒቲ የትግራይ ኮሚኒቲ ክርስቲያ ብቻ ሁሉም የተለያየ የህብረተሰብ ክፍል በመወከል በየብቻችን የቆየው ሀሳብ መደመር አብሮ መስራት ለአንድ ሀገር አብሮ መቆም ይቻላል የሚል አመለካከት በመያዝ ልዩነቶች እየጠበቡ በዋና ጉዳዮች የተግባባ አርቲስቶች አሉ። የተባበቁት ዝርዝራቸውን እንዳረሳ ካልሆነ በስተቀር ምሁራን፣ ትልልቅ ምሁራን፣ ወጣት ምሁራን፣ ወጣት ሴቶች፣ ጋዜጠኞች ቮለንተር ከሲሊካን ቫሊ ጭምር መጥተው እዚህኛ የሚያገኙ ወጣቶች በአይቲ ስራ። ስለዚህ እውነት ለመናገር እጅግ የሚገርም እና የሚያስደስት ጊዜ ቆይተን ነው የመጣ ነው። ማዕት የተደራጁ ኮሚቴዎች አሉ። እነዚህ ኮሚቴዎች የሚዲያ እና ህዝብ ግንኙነት ኮሚቴ፣ ጠቅላላ እነዚህ የሎጂስቲክስ በተለያየ መንገድ ኦርጋናይዝ ሆኖ የሚንቀሳቀሱ የፖሊሲ እና የጥያቄ እንዲህ እያለ የተደራጁ ከሰባት በላይ ኮሚቴዎች ተደራጅተው ሲንቀሳቀሱ ቆዩት እና ጠቅላይ ሚኒስትር ባለ ዴሌጌሽን አባላት፣ እንግዶቻችን፣ እዚህ ያላችሁ ሁላችሁም የኮሚቴ አባላት፣ እኔ እንዳው ሀሳቡ እንዲኖራቸው ካልሆነ ስተቀር ይከታተሉታል ያቁታል ብሔራዊ ኮሚቴው ሲከታተሉ የመተዋበሰሩ ስለነበር በዚህ አጋጣሚ ያለኝ ደስታ ለመግለጽና ምስጋና ለማቅረብ ነው። ዋናው ምስጋና የኔ ሳይሆን ክቡር ጠቅላይ ሚኒስትር ምስጋናቸውን እንዲያቀርቡ ለማድረግ ነው። ዝርዝሩ ምልክት የሰጠሁት ግን ብዙውን አካላት የተሰባሰቡበት እንደሆነ ለማሳየት ነው። እጅግ አመሰግናለሁ ክቡር ጠቅላይ ሚኒስትራችን። ዛሬ የጀመራችሁት የጀመርነው ድንቅ ነገር ነው።
በዚሁ አጋጣሚ ሽመልስ በጣም አመሰግናለሁ። ውጭ ነበር ሌላ አላማ የለውም። የሀገሩን ባንዲራ ይዞ የሚጮኸው ይህ ዩኒቨርሲቲ የካሳም የሽመልስም የሁላችንም ስለሆነ አንዱ ውጭ እንቆምበት ሌሎቻችን እንገባበት ሳይሆን ሁላችን እንሰባሰብበት ወደ አሜሪካ ለመምጣት ስንወስን አሁንም ብዙ ሰዎች አላማው አይገባቸው። ነገር ግን በዚህ ሀገር ያለን የዜጎች ቁጥር ኢትዮጵያ ውስጥ ካሉን ጥቂት ክልሎች የሚበልጥ እንጂ የሚያንስ አይደለም። እዚህ ያለው ህዝብ ግማሹ በፖለቲካ፣ ሌላው በትምህርት፣ በህይወት፣ በስራ አገሩን ለቆ የወጣ ግን ሁልጊዜ በቫይበር ነው ፌስቡክ ከእኛ ጋር ኢትዮጵያ የሚኖር እዚህ ያለን ይመስላችሁ ግን ደግሞ ሁሌም ከእኛ ጋር የሆነ እና መጎብኘት፣ መጠየቅ፣ ንግግር የሚያስፈልገው ስለሆነ ግማሽ ጎናችንን ትተን ሌላ ሩጫ ስኬታማ እንደማይሆን ስለምናምን ጭምር ነው። እዚህ ስንመጣ እዚህ ያሉ ኢትዮጵያውያን በተለያየ ስም በተለያየ ማንነት በኮሚቴም በብሔርም በሃይማኖትም ቢደራጁም እንደ ኢትዮጵያ አንድ ላይ ተሰብስበን የምንስቅበት የምንተቃቀፍበት ሀሳብ የምንቀያየርበት ቀን ስለሚያስፈልግ ይህ የመጀመሪያው ግንቡን የማፍረስ ስራ እዚህ ያላቸው ኮሚቴዎች እንዴት አድርገን ነው ለረዥም ዓመታት የተገነባ ኮንክሪት በአሜሪካ ነገር ያለ ማፍረስ የምንችለው ብለን ከለማና ከወርቅነህ ጋር እንመካከር ነበር። እናንተ መዶሻ ሆናችሁ ስላገዛችሁ እዚህ ያለው ኮሚቴ መዶሻ ባይሆን ኖሮ የሚቀጥለው ቀናት የምናደርገው ስብሰባ ግንቡን ማፍረስ ስለማይችል ታማኝ መዶሻ ስለሆናችሁ ላመሰግናችሁ። ይህ ሀገር ኑሮ ከባድ ነው፣ ስራ ከባድ ነው። መስዋዕትነት ከፍላችሁ ያደረጋችሁት ነገር የተሟላ ፍሬ እንዲያፈራ ላሳስባችሁ የምፈልገው ነገር ኢትዮጵያ የፈረሰች ሀገር ናት። ኢትዮጵያን የፈረሰች ያደረገው ሁሉም ወደ ጓዳው የሚያስብ እንጂ ያለው ወደ ውጭ አውጥቶ ተሰባስቦ ተደምሮ መጓዝ ያልቻለበት ሀገር በመሆኗ ነው። ከውጭ ስንታይ ሀበሻ ልብስ ለብሰን ሱፍ ለብሰን በዚህ በሚያምር ቁመናና መልካችን ጥሩ የአፍሪካ ማሳያ እንመስላለን። ነገር ግን የአፍሪካ ሸክሞች ነን። አፍሪካ በእኛ የተነሳ ተዋርዳለች። 100 ሚሊዮን ህዝብ ይሆንና የአፍሪካን ነፃነት ያስጀምር የአፍሪካን ልማት ብንመራ የሚገባ ህዝቦች በመከፋፈላችን ምክንያት በእኛ ስንፍና አፍሪካ መሪ አጣ ለማኝ ሆናለች። ኢትዮጵያውያን ኃላፊነት አለብን። ኃላፊነታችን ከእኛ የዘለለ ነው፣ ከእኛ ያለፈ ነው። ከተሰባሰብን እናደርገዋለን፣ አትጠራጠሩ። ከተለያየን ደግሞ እንደዚህ ከዚህ ቀደም ሲያጋጥመን እንደነበረው አስቸጋሪ ስለሚሆን እንሰብሰብ፣ የፈረሰው ቤታችንን እንስራ። ለየብቻ ለማንም አያዋጣም። ስንደመር ውበታችን ብቻ ሳይሆን ኃይላችን ይወጣል። ኃይላችን የቀበረው ክፋት፣ ጥላቻ፣ ቂም፣ ምቀኝነት፣ ሐሜት፣ አሁን ደግሞ የቫይበር ሐሜት ይባላል። እሱን ሁሉ እግዚአብሔር ይቀልልን። ፍቅር ያሻግራል፣ ፍቅር ያሸንፋል። ብዙ የሚያቀያየሙ ነገሮች፣ ያኳረፉ ነገሮች ሊኖሩ ይችላሉ። በየዕለቱ ኃይለኞች ከመሆናችን የተነሳ አንዱ ሌላውን ያስቀይማል። እኔ ለሽመልስ ይቅርታ አድርጌለታለሁ። ሽመልስ ለእኔ ይቅርታ አድርጎልኛል። በዚሁ መንፈስ በይቅርታ ልብ ተቃቅፈን በጋራ ሀገራችን እንገነባ መሰረታችን የጸና እንዲሆን እቺን ታላቅ ሀገር በእኛ መከፋፈል እንዳናዋርዳት እንድናስከብራት በታላቅ ትህትና ልማጸናችሁ እፈልጋለሁ። መጪው ዘመን ብሩህ ነው።
ከዛ የዘለለ ፖቴንሻል እንዳላት አፍሪካን ወንድሞቻችን እያዩ ነው። ብዙ ሀብት እየመጣ ነው። የሚመጣው ሀብት የሚመጣው ኦፖርቹኒቲ እናንተ ከሌላችሁበት አይሳካም። ልክ አሁን በነፃ ተጋግዛችሁ ታሪክ እንደሰራችሁት ኢትዮጵያን እንቀይራት። ኢትዮጵያን ስንቀይር የሚገፋን የሚያቆስልን ብዙ ኮሚቴ ይዛማል። ግን እኛ ከኮሚቴ በላይ ሆነን ተጋግዘን ያችን ሀገር ከመፍረስ መታደግና በጋራ የአፍሪካን ህልውና ማረጋገጥ ነፃነት ያረጋገጠ ጀግና ህዝብ ልማት ማምጣት እንደምችል ዳግም ማስመስከር ስላለብን በዚህ መንፈስና ልብ አብራችሁ እንድትሆኑ ላመሰግን እፈልጋለሁ። በመጨረሻ ዲሲ ሆናችሁ ለረዥም ጊዜ ስትታገሉ የነበራችሁ ኢትዮጵያ ነፃ ትሁን፣ ኢትዮጵያ እንደ ትሁን፣ ዲሞክራሲ ይምጣ ስትሉ የነበራችሁ ወንድምና እህቶች ጩኸታችሁ እንዲሁ በከንቱ አልቀረም። ኢትዮጵያ ወደ ዲሞክራሲ፣ ኢትዮጵያ ወደ ልማት፣ ኢትዮጵያ ወደ ሰላም እየተሸጋገረች ነው። ከማንም በላይ ደስ ሊላችሁ ይገባል። ነገር ግን ትላንት እናንተ ተቀይማችሁ አክሩፋችሁ ወይም ተገፍታችሁ እንደወጣችሁት ዛሬ የሚገፋ የሚያኮርፍ ኢትዮጵያዊ ደግሞ መኖር የለበትም። ቢያጠፋ እንኳን ይበድል እንኳን እዛው ምንቆረቁም፣ እዛው ምናስተምር፣ እዛው ምንገስስ እንጂ ገፍተን የባህል እሳት የምናለመው ኢትዮጵያዊ እንዳይኖር በልምድ ካገኛችሁት ቁስል የተነሳ የማከም የማስታረቅ የመደመሩን ስራ ለእናንተ ተዋለሁ። አመሰግናለሁ። ልቀመጥ
መቀመጫችን ላይ መቀመጥ ይንቀሳቀስ ይሄደ ዩሱፍ ማቸዋችንም ገብቶ አይደለም እሱን ግን ጠብቁ ያን ነው
ஏன்னா ஒரு சூன் தம்பி கொடுத்துருக்கான் சூன் தம்பு கொடுத்தேன் பார்த்தா பார்த்தா சும் விச்சா தம்பு கொடு ደግሞ በጣም እናመሰግናለን። እናንተም ሰርቪስ እግዚአብሔር ይባርክ። Come on.
ሰላም
በጣም እናመሰግናለን እዚህ ፕሮግራም ላይ ስለተገኛችሁ። መልካም ምሽት።